የማለዳ ወግ የመገናኛ ብዙሃን ወቅታዊ ዘገባዎችን የምንዳስስበትና በዲጂታል ወያኔ ሚዲያ ብቻ የሚቀርብላችሁ የእናንተው ፕሮግራም ነው። የማለዳ ወግ። ጤና ይስጥልኝ። ይህ የማለዳ ወግ ፕሮግራማችን ነው። የዕለቱን የማለዳ ዜናዎች እናሰማችኋለን። በቅድሚያም አበይት ነጥቦቹን። የኢትዮጵያ መንግስት ወረራን የሚቃወሙ የተቃውሞ ሰልፎች በአውሮፓ መካሄዳቸው፣ ሴናተር ክሪስ ኩንስ የትግራይ ጉዳይ አሁንም እንደሚያሳስባቸው መናገራቸው፣ በትግራይ የሚገኙት የኢሮብና የኩናማ ተወላጆች በሻቢያ ወታደሮች ከፍተኛ ግፍ እንደተፈጸመባቸው፣ የብልጽግና ሠራዊት ከፍተኛ ጀነራሎች እርስ በርሳቸው የሚጋጩ መግለጫዎችን መስጠታቸው፣ ግብጽ ደጋፊ አፍሪካውያንን ከጎኗ ለማሰለፍ እየሰራች እንደምትገኝና የጅቡቲ ፕሬዝዳንት ትላንት በተካሄደው ምርጫ ለአምስተኛ ጊዜ ማሸነፋቸውን እንመለከታለን። አብረን ቆይ። የኢትዮጵያና የኤርትራ መንግስታት ወታደሮች በትግራይ በንጹሃን ላይ የሚፈጽሙትን የዘር ማጥፋት ወንጀል የሚቃወሙ ሰልፎች ትላንት በአውሮፓ ተካሂደዋል። ሀያላኑ አገራት በንጹሃን ላይ በትግራይ እየደረሰ ያለውን ግፍ ለማስቆም የጀመሩትን እንቅስቃሴ አጠናክረው እንዲቀጥሉበት የሚጠይቁ የተቃውሞ ሰልፎች ትላንት የተካሄዱት በጀርመንና በስዊድን ነው። በተለይም በጀርመን ሀገር በሚገኙ ትላልቅ ከተሞች በርዕሰ መዲናዋ በርሊን፣ ፍራንክፈርት፣ ሃምቡርግ እና በሃይድልበርግ በተካሄዱት የተቃውሞ ሰልፎች ቁጥራቸው ከፍተኛ የሆኑ የትግራይ ተወላጆች ተሳትፈዋል። እንደ ሰልፈኞቹ ከሆነ በተለምዶ ቡድን ሰባት እየተባሉ የሚጠሩት ሀያላኑ ሀገራት በትግራይ ህዝብ ላይ የተፈጸመ ያለውን ዓለም አቀፍ የጦር ወንጀል ለማስቆም ኢኮኖሚያዊና ወታደራዊ እርምጃዎችን መውሰድ ይገባቸዋል። የኤርትራ የኢትዮጵያና የአማራ ክልል ወታደሮችና ሚሊሻዎች የዘር ማጥፋት ወንጀል መፈጸማቸውን በማስረጃ ያረጋገጡት ሀያላኑ ሀገራት እርምጃ ለመውሰድ ምን ያህል ጊዜ ነው የሚጠብቁት በማለት ሰልፈኞቹ ጠይቀዋል። በተለይም የኤርትራ አራዊት ሰራዊት በህገወጥ መንገድ ድንበር ጥሶ መግባቱን በመገንዘብ የአሜሪካና የአውሮፓ ሀገራት በአስቸኳይ እንዲወጣ በፈጠሩት ጫና መሰረት አምባገነኑ ኮሎኔል አብይ ለመውጣት ተስማምተዋል ቢልም ወራሪው ሰራዊት አሁንም በትግራይ ግፍ በመፈጸም ላይ እንደሚገኝ ሰልፈኞቹ ተናግረዋል። ስለዚህ ሀያላኑ ሀገራት ወራሪው ጦር በተረጋገጠ ሁኔታ ትግራይ ለቆ እንዲወጣ የሚያስችል እርምጃ መውሰድ አለባቸው ነው ያሉት። ሰልፈኞቹ አምባገነኑ አብይ ከስልጣኑ ይውረድ፣ ኢሳያስ የጦር ወንጀለኛ ነው፣ የኤርትራ ጦር ከትግራይ ይውጣ፣ የትግራይ ህጋዊ መንግስት ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል ናቸው፣ የትግራይ መከላከያ ሰራዊትን እንደግፋለን፣ ድል ለትግራይ፣ ሞት ለወራሪዎች፣ ትግላችን መራራና አጭር ነው፣ ማሸነፋችን የግድ ነው የሚሉ መፈክሮችን በትግርኛ በእንግሊዝኛና በጀርመንኛ ቋንቋዎች ነው ይዘው የወጡት። የተቃውሞ ደብዳቤዎችንም ለሚመለከታቸው የጀርመን ተቋማት በተወካዮቻቸው በኩል አቅርበዋል። በተመሳሳይ በስዊድን ዋና ከተማ ስቶክሆልም በተካሄደው የተቃውሞ ሰልፍ በርካታ የትግራይና የኦሮሞ ተወላጆች እንዲሁም በአምባገነኑ የኢሳያስ መንግስት ወረራና ዝርፊያ የተቆጡ ኤርትራውያን ተሳትፈዋል። ኩናት ወሮ ኩናት ደግም ያክለና አጆሃ አጆሃ ህዝብ ትግራይ አብጎንካልና በአውሮፓ የሚካሄዱት የተቃውሞ ሰልፎች ቀጥለው በእንግሊዝና በስዊዘርላንድም በመጪው ሳምንት ለማድረግ ከወዲሁ ዝግጅቶች መጠናቀቃቸውንም ለማወቅ ችለናል።
የማለዳ ወግ። የአሜሪካው ፕሬዝዳንት ቀኝ እጅ ሴናተር ክሪስ ኩንስ የትግራይ ጉዳይ አሁንም እንደሚያሳስባቸው ተናገሩ። ሴናተሩ ከትግራይ ምሁራን ለቀረበላቸው ጥያቄ በደብዳቤ በሰጡት መልስ በኢትዮጵያ በተለይም በትግራይ ያለውን የሰላምና መረጋጋት ሁኔታ በከፍተኛ ጥልቀት እየተከታተሉት ይገኛሉ። ትላንት በተባበሩት መንግስታት ድርጅት ከፍተኛ የሰላም አስከባሪ ኃይልን በማሰማራት የምትታወቀው ሀገር ዛሬ ሰላሟን አጥታ ማየት የአፍሪካ ቀንድን እንደሚያወከውም ያላቸውን ስጋት ገልጸዋል። በፕሬዝዳንት ጆ ባይደን ጥያቄ መሰረት ወደ ኢትዮጵያ ባመሩበት ወቅትም ስጋታቸውንና የአሜሪካን አቋም ዶክተር አብይን ጨምሮ ለሚመለከታቸው ባለስልጣናት ሁሉ ነግሬያቸዋለሁ ያሉት ሴናተሩ የትግራይ ጦርነት እንዲሁም በተለያዩ የኢትዮጵያ አካባቢዎች ያለው የሰላም መደፍረስና የብሔር ግጭት ከቀጠለ አሜሪካ በአፍሪካ ቀንድ ላይ ያላትን ጥቅም እንደሚነካም ጠቁመዋል። ዘለቄታዊ የተኩስ አቁም፣ የትግራይ መሪዎችን ያካተተ የፖለቲካ ድርድር፣ የሰብአዊ እርዳታ በሮችን መክፈትና ገለልተኛ የሆነ የጦር ወንጀል ምርመራ እንዲካሄድ የኢትዮጵያ መሪዎች ላይ የሚያደርጉትን ጫና በመንግስታቸው በኩል አጠናክረው እንደሚቀጥሉም ሴናተሩ አስታውቀዋል። የአምባገነኑ ኢሳያስ ወታደሮች በተለየ ሁኔታ አነስተኛ ቁጥር ያላቸውን የኢሮብና የኩናማ ብሔረሰብ አባላትን እየጨፈጨፉ እንደሚገኝ ተጠቆመ። በትግራይ የሚገኙት የኢሮብና የኩናማ ብሔረሰቦች ተወላጆች በቁጥር በጣም አነስተኛ በመሆናቸው ዓለም አቀፍ ጥበቃ ከሚያስፈልጋቸው ወገኖች መሃል የሚመደቡ ናቸው። እንደ ጎርጎሮሳውያኑ አቆጣጠር ዲሴምበር 18 1992 በተባበሩት መንግስታት ድርጅት የውሁዳንን መብት ለመጠበቅ በወጣው የስምምነት ሰነድ በየትኛውም ሀገር ያሉ ቁጥራቸው አነስተኛ ብሔረሰቦች፣ ዘሮች፣ ቋንቋዎችና ሃይማኖቶች የተለየ ጥበቃ ይደረግላቸዋል ይላል። በዚሁ የስምምነት ሰነድ አንቀጽ 3 ላይ እንደሰፈረው አነስተኛ ቁጥር ያላቸው ወገኖች ያለምንም መገለል መብታቸውን በግል ወይም በጋራ የማስከበር ነጻነት ያላቸው ሲሆን መንግስታትም ይህንን ማክበርና ማስከበር ይገባቸዋል። ሆኖም የአምባገነኑ የኢሳያስና የብልጽግና ሰራዊት በትግራይ ህዝብ ላይ በፈጸሙት ወረራ በተለየ ሁኔታ ጥበቃ ሊደረግላቸው የሚገባውን የኢሮብና የኩናማ ብሔረሰብ አባላት ዘር የማጥፋት ወንጀል እየፈጸሙባቸው ይገኛሉ። ይህን ዓለም አቀፍ ወንጀል ለዓለም አቀፉ ማህበረሰብ ለማጋለጥ የሚያስችል የትዊተር ዘመቻ ከትላንት ጀምሮ በመካሄድ ላይ እንደሚገኝም አረጋግጠናል። የብልጽግና ሰራዊት ከፍተኛ ጀነራሎች የትግራዩን ወረራ አስመልክቶ እርስ በርሱ የሚጣረስ መግለጫዎችን እየሰጡ መሆናቸው ተገለጸ። በትግራዩ ጦርነት ከፍተኛ ኪሳራ የገጠማቸውና መደናገጥ የፈጠረባቸው የብልጽግና ሰራዊት አዛዦች በየጊዜው ለማመን የሚቸግሩ መግለጫዎችን እንደሚሰጡ ይታወቃል። ከሰሞኑ ደግሞ ጀነራሎቹ በርካቶችን ያስገረመና የትግራይ መንግስት ቃል አቀባይ አቶ ጌታቸው ረዳ እንዳሉት ጦርነቱን የሚመሩት የሻቢያ ወታደራዊ አዛዦች እንጂ የብልጽግና እንዳልሆኑ ማረጋገጫ ተገኝቷል። አቶ ጌታቸው ረዳ በቅርቡ ለትግራይ ሚዲያ ሃውስ እንደጠቆሙት የኢትዮጵያ ጀነራሎች በውጊያው ምንም ሚና እንደሌላቸውና የሻቢያ አዛዦች ቃል አቀባዮች መሆናቸውን መናገራቸው ይታወሳል። ለዚህም ይመስላል በትግራይ እየተካሄደ ባለው ጦርነት የብልጽግና ጀነራሎች በቂ መረጃ እንደሌላቸው የሚያረጋግጡ መግለጫዎችን የሚሰጡት። ሰሞኑን ለብልጽግና ልሳናት መግለጫ የሰጡት የመከላከያ ኢንዶክትሪኔሽን ኃላፊ ሜጀር ጀነራል መሐመድ ተሰማ ህወሓት ሙሉ ለሙሉ ተደምስሷል፣ በምትኩም ህዝብ የመረጠው አስተዳደር በመቀሌ ስራውን ጀምሯል ብለዋል። በተአምር ከዚህ በኋላ ህወሓት የሚባለው ድርጅት ሊወለድም አይችልም፣ ሞቷል፣ ሊነሳም አይችልም። የዚህ ጁንታ ኃይል ያፈና መዋቅር ሙሉ በሙሉ ተመትቶ ፈራርሶ አሁንም ይህን ሰላም እንዳይቀጽል የነበረው ሁከትና ብጥብጥን የሚያስቀጽሉ ኃይሎች እዛ ቦታ ላይ አሉ። ስለዚህ በአሁኑ ሰዓት ጁንታ የሚባለው ጽንፈኛ ቡድን ህወሓት የሚባለው ድርጅት የለም። በሱ ምትክ ህዝብ የመረጠው ጊዜያዊ ኃይል ክልሉን እያስተዳደረ ያለበት ሁኔታ እንዳለ በአግባቡ መረዳት ጥሩ ነው የሚሆነው። በአንጻሩ የምዕራብ እዝ አዛዥ ሜጀር ጀነራል ክንዱ በሰጡት መግለጫ የትግራይ ወጣት በአስር ሺዎች ወደ ትግል እየጎረፈ ይገኛል ነው ያሉት። ትናንትና ከደርጋ በነበረው ጦርነት
የገበራቸው ልጆቹ ምክንያታዊ ለሆነ ጦርነት የገበራቸው ልጆቹ ቤተሰቦቹ ሳይንስ በጥቂት ፖለቲከኞች ፍላጎት ሲባል ዛሬም 10 ሺዎች ወደ በራ ይወጡ ነው። የትግራይ መንግስት ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው ተከታዩን አስተያየት ከጦርነቱ በፊት መስጠታቸው ይታወሳል። የፈለገ መሳሪያ የፈለገ ቢኖረው ሊያሸንፈረች ትግራይ መቀበሪያና ያዳሪ ኃይል እኛ ለመፍታችን የቆም ነው ለዓላማችን የቆም ነው ይሄንን ደፍራለሁ ያለ እኛ መስዋዕትን ከፍላለን ለዓላማችን ብለን ማሸንፋችን ደግሞ አይቀርም። ይሄ ተወቀን ድሮም የታወቀን አሁንም የታወቀን የፈለግነው መስዋዕት ከፍለን የፈለገው መስዋዕት የሚጠይቀው ችግር ተቋቁመ ከየት ማቅጣጫ የሚመጣው ገጥመን ማሸነፍ እንችላለን። ማን ነው በጉልበት አንድን ህዝብ አንበርክኮ ረብጦ የሚገዛው? አይቻልም። ወደ ውጭ ዜናዎቻችን ስናልፍ ግብጽ አፍሪካውያንን ከጎኗ ለማሰለፍ የጀመረችውን እንቅስቃሴ አጠናክራ መቀጠሏን እናገኛለን። የግብጹ ፕሬዝዳንት ጀነራል አብዱል ፈታህ አልሲሲን ትላንት ያናገሩት የቱኒዚያው ፕሬዝዳንት ካይ ሳይድ የግብጽ ብሔራዊ ደህንነት የቱኒዚያም በመሆኑ ከግብጾች ጎን እንቆማለን ብለዋል። የግብጽ የውሃ ደህንነት ለድርድር የሚቀርብ እንዳልሆነም ፕሬዝዳንቱ በይፋ ያገራቸውን አቋም ገልጸዋል። በተመሳሳይ የግብጽ ኡርሻ ሚኒስትር ኤልዛይድ ኤልካዛየር ደቡብ ሱዳን ጁባ በመግባት ከሀገሪቱ ጋር በጋራ ጥቅም ላይ ለመስራት የሚያስችላቸውን ስምምነት እንደሚፈርሙም ይጠበቃል። ግብጽ የኢትዮጵያን ጎረቤቶችና ደጋፊ መንግስታትን ጭምር በማግባባት በህዳሴ ግድቡ ዙሪያ የያዘችውን አቋም ለማስፈጸም ከፍተኛ የዲፕሎማሲ ስራ ስትሰራ፣ ኢትዮጵያ በአንጻሩ ደጋፊዎቿን እያጣች በመሆኑ የግድቡ ጉዳይ ወደ አፍሪካ ህብረት ቢመለስ እንኳን ውጤት ሊገኝበት እንደማይችል የፖለቲካ ተንታኞች ይጠቁማሉ። በመጨረሻም የጅቡቲው ፕሬዝዳንት ኢስማኤል ዑመር ጌሌ ለአምስተኛ ጊዜ ማሸነፋቸው ተረጋግጧል። ትላንት በአገሪቱ በተካሄደው ምርጫ ፕሬዝዳንቱ የመራጩን 98 በመቶ ድምፅ አግኝተዋል ይላል የአልጀዚራ ዘገባ። ፕሬዝዳንቱ በምርጫ ቅስቀሳቸው ወቅት የአዋሽ ወንዝ ላይ ያለንን ጥቅም እናስጠብቃለን ማለታቸው የኢትዮጵያን መንግስት ተጨማሪ ውጥረት ውስጥ እንደከተተው ይታወቃል። ለዛሬ ማለዳ ከዲጂታል ወያኔ ሚዲያ ያዝናቸው ዜናዎች እነዚህ ነበሩ። መልካም ለተሰንበት ተመኘንላችሁ።